እኛ የምንገኘው ቻይና ውሃን ከተማ ላይ ነው። እዚህ ጋር ተሰብስበን ይህን ቪዲዮ እንሰራው ያለንበት ችግር ለመናገር ነው እና የበሽታ አስከፊነት ምን ያህል እንደሆነ እንድታውቁልን ነው እና ጓደኞች ያለውን ነገር አሳውቋቸዋል። አዎ፣ ያው እዚህ ተሰብስበላችሁ እንደምትለው እዚህ ተሰብስበን ያለ ነው ደንቶን ወይም የተዝናናናል ነው። በጣም ችግሩ ነው ማለት በምግብ ሊሆን ይችላል፣ ግን የበሽታው አስከፊነት በጣም እየከረረ ነው። እና ከመከን ሰው እየሞተ ነው ያለው ነገር 4500 ይቀበል 4500 ይጨመር ነው። እና የህይወታችን ደረጃ በጣም እያሰጋ ስለሆነ በቀባጭው መጠየቅ እንፈልጋለን። ኢትዮጵያ መንግስት ይወገር አልጎ ከዚህ ከተማ እንዲወጣና እንዲወጣ ብቻ ነው። ምክንያቱም እኛ አብረን እንደማናችሁ ተማሪዎች ወዲኞቻችን ከሌላ ሀገራት የሀገራችን መንግስት አውሮፕላን ልኮ አውጥቷቸዋል። ማለት አብረን ወዲኞቻችን አብረን የምናያቸው ወዲኞቻችን እና የዚህ ጋር ብቸኝነት በጣም ሞራላዊ ጥቃት በጣም ይሰማን ያሉ ኢትዮጵያ መንግስት ይህን ሰብቶ ያግለ በጣም ደስ ይላል። አዎ፣ እና የበሽታው አስከፊነት እንደዚህ እርስ በርሳችን ራሱ የምንተማመንበት ሁኔታ ላይ አይደለም ያለ ነው። ሁላችንም ስንንቀሳቀስ በማስክ ነው የምንንቀሳቀሰው። ያለንበት ሁኔታ በጣም አስከፊ ነው። ይህንን የኢትዮጵያ መንግስት ግንዛቤ ውስጥ ከቶ ያለንበትን ችግር ወደ መፍትሄው እንዲወስደን እንጠይቃለን። ያው ጓደኞቻችን ብዙ ነገር ተናግረዋል። ጓደኞችን ሳይ ዛሬ ቪዲዮ ለመስራት ስገና ዛሬ ያየኋቸው ከ15 ቀን በፊት ነበር ያየኋቸው እና የበሽታውን አስከፊነት ለመግለጽ ያህል ከአንድ ድሮ ከበሽታው ከመፈጠሩ በፊት አብረን ነበር የምንኖረው፣ አብረን ነበር ምግብ የምናደርገው፣ ክላስ የምንሄደው። አሁን ከበረሁን የምንቀርጽበት ሰዓት የሪከርድ የምደረግበት ሰዓት ራሱ ከእኩለ ሌሊት በኢትዮጵያ አሳልፈ ነው። ምክንያቱም አንድ ላይ መሆን አይቻልም። ብንያዝ በጣም ጥያቄ ነው፣ አንዱ መግባት አይቻልም። በዚህም በጣም ጊዜ አሳልፈን እየቀረብን ያለ ነው። ይሄ ደግሞ የበሽታውን አስከፊነት ለማሳየት ነው፣ ለመግለጽ ነው ወይ ነው የሚሰራ ነው። እና የምንፈልገው እኛ ሌላ ነገር አይደለም። እኛ ለልመለ ትምህርት ነበር የመጣ ነው። መጣም ችግር ተፈጥሯል። በገንዘብ መሄድ ብቻ ነው የኖሮ ተነሰ መሄድ እንችል ነበር። ሁሉ ነገር ዝግ ነው እና መንግስት የሆነ እርምጃ መውሰድ አለበት። አንድ ሰው እስኪሞት ድረስ ወይም አንድ አደጋ እስኪፈጠር ድረስ መንግስት መጠበቅ የለበትም። እርምጃ ቢወስድም እኛም ሀሳባችን መንገድ ነው። እነሱ ተናግረውታል እና አንድ ሰው ውጭ በሚሆናበት ሰዓት አሁን እኛ ብዙ ያለ ነው እዚህ ትምህርት ቤት ወደ መቶ ምናምን ሆናለን እኛ ጥቁር ተማሪዎች አሉ እና አንድ ሰው ውጭ በሚወጣበት ሰዓት በሽታው በጣም አስከፊነቱ በትንፋሽና በንክኪ ተያያዘ በሽታ ነው እና ውጭ ወጥቶ የሚመጣበት ሰዓት ሪስክ ነው ይዞ የሚወጣው ማለት ነው እና አስቸጋሪ ነው። ስለዚህ በዚህ ሁኔታ እስከ መቼ እንቀጥላለን የሚለው ነው አሁን ያለንበት። እስካሁን እግዚአብሔር ጠብቆና ወደፊት የሚለው ነገር አሳስቦን እና ይህን ቪዲዮ ለመስራታቸው ነው። እኛ መሀል እዚህ ጋር አንዳችን ተያዝ ማለት ቀጥታ የምንወስደው አዲስ የተገነባው ቤት ነው እና ለምሳሌ አንድ ጓደኛ ተያዘ ማለት እዚህ ጋር ማናችን ነው አልጠበው። ምክንያቱም ሲያዝማ ሁላችን የሚያዝ ነው እና ቀጥታ ይዘውት ነው የሚሄዱት ወደዛ። እዛ የደማት ደግሞ ምንም አይነት ኮኔክሽን ያለው ነው ከኛ ጋር ምንም ጓደኛችን ምን ሆነ ሆነ አናውቅም። ይህ እስኪሆን በፊት ደግሞ ኢትዮጵያ መንግስት ያለንበትን ችግር ሰምቶ ከዚህ ሀገር በቃ ቢያወጣ በጣም ስለ ከምታስቡት በላይ በጣም በቃ እኛ ስናወራ እዚህ ጋር ስብስበን በጣም ከፍቶ ነው። ከዚህ በፊት እኛ ሁሌ ኳስ የምንጫወት የምንዝናና በቃ ሁሌ ደስታ ምን ሆን ልጆች ነበር፣ ግን በዚህ በሽታ ምክንያት ይህን ለማየው ነገር ውስጥ ገብተን በጣም እየተጨነቅን ያለው። ስለዚህ ለሁላችን ኢሞሽናል ያወራን ያለ ነው ማለት ሁሉም እዚህ ጋር በጣም ከምታስቡት በላይ ነው የተጎዳ ነው በዚህ በሽታ ምክንያት። ይህን ደግሞ ስግኛት መጠበቅ የለበትም። ኢትዮጵያ መንግስት ነገር ፈጥሮ ከዚህ ሀገር እኛ መውጣት አለበት። ምክንያቱም ኢትዮጵያ ዜጎች ነን። ይሄ ደግሞ ግዴታ ሆነ ባይልም ግዴታ ሆነ። ምክንያቱም ማንም ሀገር ዜጎቹን ያወጣሉ። የሆነ ሀገር ኡዝበክስታን የሚባል ሀገር አራት ተማሪ ብቻ ነበሩ ውሃን ውስጥ የነበረው አንድ ሙሉ ፕሌን ልኮ ነው አራት ተማሪ ሲወጣው። እኛ ደግሞ እዚህ 10-15 ሆነ እንጂ በከተማ ውስጥ 300 በላይ የሚሆኑ ኢትዮጵያውያን ያሉት እና እኛ ተብሰው የምናወረው እነሱን ወክለ ነው እና ይሄ በጣም ሰሪነት ቢሆን በጣም ደስ ይላል። እና ከዚህ በተጨማሪ መውረት የሚፈልገው ነገር ቢኖር ይሄ ነገር በጣም እየቀነሰ የሚሄድ ጉዳይ አለ። ከመጀመሪያ ቀን አሁን መጀመሪያ 5 ሰው ሞተ፣ 15 ሰው፣ 20
በየቀኑ እየጨመረ ነበር 5 ሰው 10 ሰው ነበር እና የነገ ይያደከ ከመጣው በኋላ ጧጧ ስንነሳ ምን ነሰው ከመነ ስንሰው ሞተ የሞት ዜና ነው ስማተው ምን ነሰው ኢማጂን ምን ያ ሳይኮሎጂካሊ እኛ ለወዳ እንደምችል በሰው ሀገር ነው ያለነው ጧጧ ስንነሳ መጀመሪያ አፍሎድ ይደረጉት የሞት ዜናዎች የታይሰው ቁጥር ይሄን ነገር ስንሰማ ሳይኮሎጂካሊ በብዙ ነገር እየተወዳ ነው እና ይሄንን መንግስት ማየት አለበት በቀናው ለምሳሌ 10 ሰው 20 ሰው አርባ ሰው አሁን ዛሬ ወደ ሰው ይሞት ቁጥር 72 ነበር ጧዝን እናሳ የሞት ቁጥር በጎረቤታችን ላይ በጓደኞቻችን በመናገር በቻይስ ጓደኞቻችን በሰው ውስጥ እየተፈጠረ ያለው ጉዳይ ነው እነዚህ ነገሮች ይደውሉናል እና ይሄ ነገር እየከነሰን ይመጣ ጉዳይ ሲሆን በጣም እየጨመረ እየሄደ ነው ያለው ይሄ ነገር በጣም ማለት ስትሪክት ነው ሆነ ያለው መንግስታቶች ጋር ተረድሰው ግዙዎቻቸው ከማስጣት አልፎ ያለፈ የትራንስፖርት ያቋረጡ ነው ያሉት ይህም ማለት ላይ አሳሳቢ ጉዳይ እንደሆነ እንዴት የሰው ነፍስ ላይ ቸልተኛ እንደሆነ ኢትዮጵያ መንግስት የሚያሳየው ያለን ሰው በጣም እንት ሊጠበቅ ይገባል አንድ የሀገሪቱ ወይም ዜጋ ውጭ ሀገር ሲሄድ ድረስ ለመለስ ወደ ሀገር መልሱን ችግር የጦኛል ሲል በህይወት እንደምናውቀው ጠቅላይ የሞቱ በረዥም ጊዜ በፊት የሞቱ ሬሳ እንኳን ወደ ኢትዮጵያ ሲገባ ነበር እኛ በነፍስ እያለን እስክንሞት ነው እንዴ ወይስ ምንድን ነው ሀሳባቸው በግልጽ እያሳወቅን አለ